የኦሮሞን ህዝብ በመወከል ጫካ ገብቻለሁ የሚለው ቡድን እንደማይወክላቸው በምዕራብ ኦሮሚያ የተለያዩ አካባቢዎች ነዋሪዎች ለተቃውሞ ሰልፍ በመውጣት ገልጸዋል። የቄለም ወለጋ፣ የምዕራብና ምስራቅ ወለጋ እንዲሁም ቡኖ በደሌ የተለያዩ ወረዳዎች ነዋሪዎቹ የኦሮሞን ህዝብ ነጻ ወጣለው በማለት ጫካ የገባ ማንኛውም ቡድን እንደማይወክላቸው ትላንት ባካሄዱት የተቃውሞ ሰልፍ ላይ ባሰሙት መፈክር አረጋግጠዋል። ነዋሪዎቹ እንደገለጹት ሰላም የሁሉም ነገር መሰረት በመሆኑ ሰላምን የማረጋጋት ስራ መከናወን አለበት። ሰላም ከሌለ ልማትም ሆነ ሌሎች ነገሮች የማይረጋጋቱ በመሆኑ ሰላምን ለማስፈን ከለውጡ ኃይል ጋር እንደሚሰሩ አረጋግጠዋል። መንግስት ነገሮችን በሆደ ሰፊነት መያዙን ያደነቁት ሰልፈኞቹ ከህዝብ ፍላጎት አፈንግጠው በህገወጥ ድርጊት ውስጥ የሚሳተፉ አካላት ላይ እርምጃ በመውሰድ የህግ የበላይነት እንዲረጋገጥ ጠይቀዋል። ሰውን መደብደብና መግደል ክፉ የሆነ ተግባር መሆኑን በመግለጽ ያወገዙት ሰልፈኞቹ አለመግባባትን በኃይል ሳይሆን በመነጋገር መፍታት እንደሚቻል ጠቁመዋል። ነገኘችሁን ከኒ ቡራዋው እንዲያችሁ ሰላም ለሁሉም ነገር መሰረት ነው። ሰላም ሲኖር ነው ኑሮን በተስተካከለ ሁኔታ መምራት የሚቻለው። መብላት መጠጣትም ሰላም ሲኖር ነው። እምነት ማምለክ ሰላም ሲኖር ነው። በልማት ስራዎች ላይ በመሳተፍ እድገት ማስመዝገብ የሚቻለውም ሰላም ሲኖር ብቻ ነው። ሰላም ለሁሉም ነገር መሰረት በመሆኑ እንኳን ለሰው ልጅ ለዱር እንስሳት ራሱ ሰላም አስፈላጊ ነው። በመሆኑም ይህን ሰላም ለማስጠበቅ ከለውጡ መንግስታችን ጋር በመሆን ሰላማችንን በማረጋገጥ መኖር አለብን። መንግስት ጥሩ ነገሮችን በመስራት የተለያየ እርምጃዎችን እየወሰደ ይገኛል። መንግስት በሆደ ሰፊነት ሁሉንም እየታገሰም ይገኛል። ነገር ግን ከህዝብ ፍላጎት ባፈነገጡት ላይ እርምጃ መውሰድና የህግ የበላይነትን የማስከበር ስራ ቢሰራ የተሻለ ርቀት መሄድ እንችላለን። ከናይዴ ጫላቲ በካ ያን ገውድ እንደኛ እቾ ያዳን ሬ በመሆን ነምጉበቹ ነይበደለሙን ናማዋንቴ ሰው መደብደብ፣ ሰው ማቃጠል፣ ሰው መግደል ጥሩ ስራ አይደለም። ሰው ሆኖ ከተፈጠረ አንድ ሰው አስፈልግ በመሆኑም መግደል አያስፈልግም። በተሰቡን ትቶ ሀብቱን ትቶ አንድ ሰው ሲገደል ሁላችንም ነው የሚጎዳው። ይህም ችግር ሊቆም ይገባል። በውይይት ቢፈታም ጥሩ ነው። ኦሮሞ ኦሮሞን በመግደል፣ ኦሮሞን ማቃጠል፣ ኦሮሞን መስበር ባህላችንን ታሪካችንን ማበላሸት ነው። ሴናገኛ በለሱራ የተቃውሞ ሰልፍ በመውጣት በወገኖቻቸው ላይ እየደረሰ ያለውን ግድያ ያወገዙት የምዕራብ ኦሮሚያ ነዋሪዎች በመንግስትና በኦሮሞ ነጻነት ግንባር ኦነግ መካከል ስምምነት ተደርጎ በመግባባት የተለያዩ ስራዎች እየተሰሩ እንደሆነ ጠቁመዋል። ሆኖም ኦነግ ሸኔ በሚል ጫካ የገባ ኃይል እየደበደበ እየገደለ በህዝቡ ላይ ሽብር ፈጥሯል። በአሁኑ ወቅት በመንግስትና በኦነግ መካከል ስምምነት ላይ የተደረሰ ቢሆንም በህዝብ ስም ጫካ የገባ ቡድን የኦሮሞን ህዝብ እንደማይወክል ገልጸዋል። ቲኒ ከኒ ሪረሞርሚቲ ከኒኑ ባኔ ሪሪኩን ሞ ዱአቲ ጅሮ አማከነው መቶሮ ሞረጋ ጅሩኩን የተቃውሞ ሰልፍ የወጣ ነው። በህዝባችን ላይ የሚደርሰውን ግድያ ለማውገዝ ነው። የሚፈጸሙ ግድያዎች ይቁሙ። የፖለቲካ ፓርቲዎች ኦነግም ሆነ መንግስት በመግባባት የተለያዩ ስራዎችን እየሰሩ እንደሆነ እናውቃለን። ነገር ግን ይህንን ተገን በማድረግ የተለያዩ ቡድኖች በኦሮሞ ህዝብ ላይ ጫና እያሳደሩ ነው። ይህ እንዲቆም እንፈልጋለን። እኛ ሰላም ልማት ነው የምንፈልገው። ማንም ሰው እንዲሞት አንፈቅድም። ሲሞትም ማየት አንፈልግም። ዱአቲ ነመከሚዩ ኢንፊን ዋንቴቭ ካና ሞርሚ ካና ደገሲ ሶፊ ካና ኑበርባዳ ሪራር ካና ረተርገምኔ ነገኘ በርባና ምሶመ በርባና ነገኘ አመንሲ ሶፊ ሞሃር ሰላም ነው የምንፈልገው። ልማት ነው የምንፈልገው። ሰላም ለማረጋጋት ደግሞ ዛሬ አሁን በተለያየ ምክንያት እየተከሰተ ያለውን የሰላም ችግር መቆም አለበት። መንግስት የዴሞክራሲ ስርዓትን ለማረጋጋት ከኦነግ ጋርም ሰላም አውርዷል። በኦነግ ስም ዛሬ በጫካ ውስጥ በኦነግ ሸኔ ስም ህዝቡ እየተዘረፈ ይገኛል። እየተገደለም ነው። ይህ ነገር ከኛ ላይ ሊቆም ይገባል። ይህን ተግባር አንደግፍም፣ እንቃወማል። ኩንዱራጣበቹ ቀባ ካናይን ደገሩ ኩኒኒ ሞርሚና ነዋሪዎቹ የአካባቢያቸውን ሰላም ለማረጋገጥ የድርሻቸውን ለመወጣት እንደሚሰሩም አረጋግጠዋል። ሰላም ከሌለ ምንም አይነት ነገር ማካሄድ የማይቻል በመሆኑ የአካባቢያቸውን ሰላም ለማረጋገጥ ከመንግስትም ሆነ ከሌሎች ለሰላም ከሚሰሩ ኃይሎች ጋር በመተባበር እንደሚሰሩ ገልጸዋል። ገኛ ሀመንሲሳ ዳፊ ቶረቀቡ ኢትፉቪንሰቀቡ አስተማማኝ ሰላም በአካባቢው እንዲመጣ እንዳንድ ሰው ሰላም እንዲረጋገጥ መስራት አለብኝ። ሰላም ከሌለ ሁሉም ሰው በሰላም መኖር አይችልም። ማረስ አይችልም። መማር አይችልም። የመንግስት ሰራተኛ ሆኖ መቀጠልም አይችልም። በመሆኑም መደረግ ያለበት ማንኛውም ሰው ፈጣሪን ለማመስገንና ለመስራት ለማንኛውም ሁኔታ ሰላም አስፈልጊ በመሆኑ በሰላም ጉዳይ አስፈልጊ ትኩረት በመስጠት መስራት አለብኝ። ኢመነገኛ ረቲት ኢየፈኖ አዳከኔ ኦጀቹን ቀባ
ሸኔ ተብሎ በሚጠራው ታጣቂ ቡድን ያካባቢያቸው መረጋጋት ባለመፈጠሩ ሰው ወጥቶ መግባት እንዳልቻለ ተናግረው በየደረጃው የሚገኙ አመራር አባላት እንደሚታገቱና እርምጃ እንደሚወሰድባቸው ጠቁመዋል። የአመራር አባላት መታገትና መገደል የመንግስት ሥራ በአግባቡ እንዳይሰራ እንቅፋት መሆኑን በመግለጽ የሁኔታውን አስቸጋሪነት አስረድተዋል። ለዚህም ህዝብና መንግስት ተቀናጅተው መታገል እንደሚገባቸው ነው የተገለጸው። አኩመ ህሪራ ከሰኒን ኢብሲታን ኦሮሞ ባካ ካንምቡን ካኖሮሞ አጄሱ ደረሩ የኦሮሞን ህዝብ የሚገድል የሚዘርፍ ኢንቨስትመንት የሚያቃጥል የኦሮሞን ህዝብ ስነ ልቦና ለመጉዳትና ለማትን ለማደናቀፍ ስለሆነ ከህዝቡ ጋር በመሆን ለማስወገድ ከዛሬ ጀምሮ አብረን እንሰራለን። ለወደፊትም አብረን እንታገላለን። ህዝባችን በዚህ ችግር ውስጥ ከኛ ጋር በተረጋጋ ሁኔታ ካለምንም ፍርሃት አብሮን እንዲቆምም እንጠይቃለን። ግንቦት 21 ቀን 2011 ዓመተ ምህረት ኦነግ ከኦሮሚያ ክልላዊ መንግስትና እርቀ ሰላም ኮሚቴ ጋር በሰጠው መግለጫ የታጠቀ ሰራዊት እንደሌለው አረጋግጧል። ኦነግ አገሪቷ በለውጥ ሂደት ውስጥ በገባችበት ወቅት ሁሉም ተቃዋሚ ኃይሎች በሰላማዊ መንገድ መታገል እንደሚችል ተገልጾ በመንግስት ጥሪ ከተደረገ በኋላ ወደ አገር ቤት መመለሱ ይታወሳል። በተያያዘም ሰልፈኞቹ በአማራ ብሔራዊ ክልላዊ መንግስትና በመከላከያ ከፍተኛ አመራሮች ላይ የተፈጸመውን ግድያ አውግዘው ድርጊቱ በአገሪቱ የመጣውን ለውጥ ለመቀልበስ የተደረገ ሙከራ በመሆኑ አጥብቀው እንደሚቃወሙ ተናግረዋል።